لوزانا فرن سويسرلاند لا يوجد سوى مصر مترفت دكتور بيلي جرهام ما كلمت وده بتوها مصر أجروشن يكفى كثر سب سوى كثر دون بريون دلاوية نا بزار دواي لاي ييازوت يهي طابن تبلو يبتعون نا يعني يو شكر جمعوا بيه لاله ونمي كان لو في البزوط عن البلد شوزاقا من شكر داله በተለይ ክርስቲያን ሶሻል ሪስፖንሲቢሊቲ ክርስትና ክርስቲያንና ማህበረሰባዊ ኃላፊነት በሚል ምን ያህል ነው ኃላፊነታችን ለህብረተሰቡ ብለው ያወጡ ጥርጊያ መንገድ ከፍቷል። እሱም ያው እዚህ ጋር በቢጫ ያደረኳቸው although reconciliation with other people is not reconciliation with God, nor is social action evangelism, nor is political liberation salvation. Nevertheless, we affirm that evangelism and socio-political involvement are both part of our Christian duty. Evangelism, we want to live in a social and political boost to Magabat, yenya duty, when Hagabar now, yenya, belong to Alma, yenya, the Tayyub of God. The salvation we claim, the salvation we claim, should be transforming us in the totality of our personal and social responsibilities. መለወጥ አለበት እና ፌዝ ዊል ዊዛውት ወርክስ ኢዝ ዴድ አሁን ወደ ስራ ላይ ነው ብዙ እያተኮሩ ያሉት ማለት ግን አንድ ደግሞ ትልቁ እንደሚገነዘብ የሚያስፈልገው ይሄ ሉዛና ኮንፈረንስ ወንጌልን መስበክ ፕራይመሪ ነው ቅድሚያ ሊሰጠው የሚገባው ነው ብሎ ይሄ እዚህ ጋር እንደምታዩት we need to break out of our ecclesiastical ghettos and permeate non-Christian society now. ከጌቷችን ካለንበት ይሄ ጌታ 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 ከምንለው መስበር ብቻ ወንጌልን ብቻ ከሚለው ወጥተን ወደ ህዝቡ እና መግባት አለብን፣ ወደ ቢዝነሱም ወደ ምኑ ወደ ሁሉም ጋር ያስፈልገናል ብሎ ብዙ ሰዎች ስለነበሩ ማለት ነው። እዛ ላይ in the church's mission of sacrificial service evangelism is primary የሚለው አትሊስት ይሄንን አድርጓል። ሉዛና ኮንፈረንስ ወንጌልን መስበክ ተቀዳሚ ተግባር አለው። ሉዊ ቡሽ ግን ቅድም ያለው ምንድን ነው? ሁሉንም በእኩል ደረጃ ከዚህ እንኳን የተዛነፈ ነገር ነው የሚያወሩት። ደስ የሚለኝ ስ ዶክተር መልሳቸው መስፍን ቤተክርስቲያን በሚለው መጽሐፋቸው ላይ ስለ ሶስቱ የቤተክርስቲያን ተልእኮች ሲናገሩ አንደኛ እግዚአብሔርን ማምለክ፣ ማደግና መታነጽ እንዲሁም ወንጌልን መስበክ ናቸው። ሶስቱ ለቤተክርስቲያን እግዚአብሔር የሰጣት ኃላፊነት ማንም ሊሰራው የማይችለው የትኛውም ኢንስቲትዩት የማይሰራው ስራ ነው። በተጨማሪም ግን እነዚህ ይላሉ በማንም ሳይሆን በክርስቲያን ሊተገብሩ የሚችሉ ናቸው። አራተኛው የክርስቲያን ተግባር መልካም ስራ ማድረግ ሲሆን፣ ይህ ግን ክርስቲያን በሆነ ወይም ክርስቲያን ባልሆኑ ሰብአዊ ድርጅቶች ሊሰራ እንደሚችል ይናገራሉ። በመቀጠልም በማስጠንቀቅ የሚከተሉ ይናገራሉ። ቤተክርስቲያን ከሌሎች ተግባሮች ይልቅ በመልካም ስራ ላይ የበለጠ ትኩረት ካደረገች የእግዚአብሔር የጸሎት ቤት መሆኗን እየቀረ ወደ ሰብአዊ የልማት ድርጅትነት ወይም ወደ ሌላ ሰብአዊ ማህበረሰብነት እየተለወጠች ትሄዳለች አሉ። የሉዛናው ኮንፈረንስ ግን በዛ አይነት ሴንስ ዋሰ ይሄ የኛ ዲዩቲ ነው ወይም ተግባር ነው ብሎ ማስቀመጡ ጥያቄ ያለው ለእኔ፣ ለአንዳንድ ደግሞ ሪሰርች ለሚሰሩ ሰዎች ያንን የኢትዮጵያ ወንጌል ቤተክርስቲያን እመክራለሁ ወይም እናገራለሁ። ሉዊ ቡሽ በምድር ላይ በአሁኑ ሰዓት ፍጹም የሆነ ማህበረሰባዊ ለማምጣት የሚሳተፉትን
ቤተ ክርስቲያን ወይም ሚኒስትሪዎች በአምስት ጎራ ውስጥ በማስገባት እነዚህ ይከብሯቸዋል። ዋና ስለሆኑ ነው እሳቸው የትራንስፎርሜሽን። ስለዚህ ነው ስለሳቸው ማዋራው ላይ ላይ ያለው ምንድነው? ዶክትሪናቸው ምንድነው? እያመጡ ያለው እንድናውቅ እና ከእነዚህ ውስጥ አንደኛ ሪቫይቫል ለማምጣት የሚተጉ ቤተክርስቲያናት ወይም ሚኒስትሪዎች ብለው ይከፍሏቸዋል። ይሄ እንግዲህ የሚጠቀሙት ቋንቋ የእኛ ነው ስለሆነ አስቸጋሪ ይሆናል። ሪቫይቫል ግን ሪቫይቫል ወዴት ነው መጠንቀቅ ያለብን? ጽሁፍ የሚያስቀምጨዋለሁ። ሪቫይቫል ስለተባለ የእኛን ቋንቋ ስለሚመስል ብቻ መውጣት የለብን። ቆም ብለን ምንድን ነው ሪቫይቫል? አላማ ያላቸው እነሱ አላማው ምንድን ነው? ማህበረሰቡን እንለውጥ፣ ፖለቲካ ውስጥ ኢንቮልቭ እናድርግ፣ እንያዝ የሚል ስለሆነ ያንን ትደግፋላችሁ ወይ? ከደግፋችሁ መልካም። ግን አላማቸው እነሱ አቅደው የታቀደ ነው ያ ሪቫይቫል። ስለዚህ አንቀቀለ ምንም ሪቫይቫል ቢሆን። በሁለተኛ ደረጃ በምድር ላይ ቤተክርስቲያናትን እጅግ ለማብዛት የሚተጉ አገልግሎት